ሰላም በያላችሁበት እንደምናላችሁ ነው ዘነበ አይሉ ባላለው ዛሬ በአዲስ ሌስ መጥቻለሁ። This is going to be English for beginners። ዛሬ የምንማረው እንግዲህ ስለ ፓንክቹዌሽን ይሆናል። በእንግሊዘኛ ውስጥ ማወቅ ስላለባችሁ 10 ሥርዓተ ነጥቦች ወይም ፓንክቹዌሽን አስተምራችኋለሁ ማለት ነው። አዲስ የሆናችሁ ሰዎች እንደተለመደው ቪዲዮን ሰብስክራይብ ማድረጋችሁን እንዳትረሱ። ቻናሉ ማለት ነው ይቅርታ፣ ቪዲዮንም ላይክ በማድረግ እንጀምራለን ማለት ነው። ቀጥታ ወደ ትምህርቱ እንገባለን። አብረን እንቆይ። Punctuation markers, concise summary. It's going to be beginner's English lesson. Hello, welcome back again. I'm Zinabahilo. I'm here today to give you a concise summary of 10 punctuation markers in Unit 9 English. We're going to see the names of these 10 punctuation markers with their particular uses and sentences using brief examples. ክሊክ እንደምዳልኳችሁ እነኛ 10 የተመረጡ ፓንክቹዌሽን ማርኮች የእጅ ጽህፈታችሁን ማለት ነው የእንግሊዘኛ ጽሁፋችሁን ለማሻሻል በጣም ይጠቅሟችኋል። ከዛ ውጪ እንግሊዘኛን በጥሩ ሁኔታ ለመቀመም ከመናገር ውጪ የመጻፍ ክህሎት አስፈላጊ ስለሆነ የመጻፍ ክህሎታችሁን ለማዳበር ይጠቅሟችኋል። ስለዚህ ቪዲዮውን እስከ መጨረሻ ማየታችሁን እንዳትረሱ። ከኢንትሮዳክሽን ነው የምንጀምረው። So we're going to start with having the definition of a punctuation. Let's answer the question, what is a punctuation? Well, when you want to see the meaning and importance of punctuation markers, a punctuation mark can clarify, it can interpret, and it can emphasize. For it is a system of markers used to help the reader understand the sentence as the writer wrote it. That means it supplies in writing what the voice tells us in speaking. ብዙን ጊዜ ስናወራ ማለት ነው በንግግር ውስጥ የምንጠቀመው ቦዲ ላንጉጅ አለ፣ ድምጻችን ከፍታ መውረድ፣ ይሄ ሁሉ አለ። ይሄ የሚገልጽልን ነገር አለ። ጽሁፉ ላይ ስንመጣ ግን አንባቢዎቻችን ምን ማለት እንደፈለግን በትክክል እንዲረዱ ግዴታ እነኝን በድምጽ የምናመጣቸው ንግግር ላይ በጽሁፍ ላይ ፓንክቹዌሽኖችን በመጠቀም የምንጠቀመው ሚኒንጋችንን ክሊር የምናደርገው ማለት ነው። ስለዚህ ፓንክቹዌሽኖች ማለት የፈለግነውን ነገር ክላሪፋይ ያደርጉልናል፣ ግልጽ ያደርጋሉ ለአንባቢው። it can interpret again, interpret ስንል የበለጠ ያብራራሉ። ማለት የፈለግነውን ደግሞ ኤምፋሳይዝ ማድረግ የፈለግነውን ትኩረት የሚስብልን ነገር ማለት ነው። ያንንም ለማድረግ ይጠቅሙናል ማለት ነው። ፓንክቹዌሽን ማርኮች እንግዲህ በጣም አስፈላጊ ናቸው። ሁሉም ሰው ይሄንን ማወቅ አለበት። ጀነራሊ እንግዲህ ይሄን ነገር ማይንዳችሁ ተታስቀምጡት ትችላላችሁ። Some punctuation markers tell the reader that he or she has reached the end of thought. For example, you can use full stop, question mark for this purpose. Some even prepare him or her for something to come. For example, colon and dash. Others show pauses or breaks in thought, like comma, semicolon, and dash. Still others used in pairs separate part of a thought as a unit. For instance, commas, dash, brackets, or parentheses. በኋላ ላይ እነኝን በዝርዝር እናያቸዋለን። ግን ጄነራሊ ስለ ፓንክቹዌሽን ስናወራ በእንደዚህ አይነት መልኩ ከፋፍለን ልናያቸው እንችላለን። ስፔሲፊክ ዩዝ ግን አላቸው። ፓርቲኩላር ዩዛቸውን በኋላ ላይ አንድ ባንድ እናያለን። So before we proceed, let's don't forget this is the rule of thumb. Punctuation marks are essential when you're writing because appropriate punctuation acts like a set of road signs to guide the reader through the ideas expressed in your sentence. ልክ ስንጽፍ ምን ማለት እንደፈለግን ሜሴጃችን መልእክታችን ምን እንደሆነ አንባቢ የሚረዳው እነኚህን ፓንክቹዌሽን በትክክል ስንጠቀም ብቻ ነው። ያን ስናደርግ ደግሞ አንባቢው ልክ መንገድ ላይ እንደሚያሽከረክር አሽከርካሪ የትራፊክ ምልክቶችን እያየ ከነዳ ህይወቱንም ሌሎችን ህይወት እንደሚጠብቁ ሁሉ እነኚህም በትክክል እንድናነብ ይረዳናል ማለት ነው። ስለዚህ ከፍተኛን ጥንቃቄ ያስፈልገናል ማለት ነው። ሌላው ፓንክቹዌሽኖች ሚኒንግ ቶታሊ ይቀይራሉ። That's why we say punctuation can completely change the meaning of a sentence if they are not used appropriately. ሁለት ኤግዛምፕሎችን እስኪ እናነጻጽር። The panda is a harmless animal found in China. It eats shoots and leaves. እዚህ ጋር በደንብ አድርጋችሁት ፓንዳ ምንም ጉዳት የሌለው ቻይና ውስጥ የሚገኝ እንስሳ ነው። የሚበላውም የዛፍ ቅርንጫፎችንና ቅጠላቅጠሎችን ነው ብሎናል አረፍተ ነገሩ። ሁለተኛው ላይ ግን ፓንክቹዌሽኑ ወይም ሥርዓተ ነጥቡ ሲቀየር ትርጉሙ ቀጥታ ተቀየረ።
The panda is a dangerous animal. ፓንዳ በጣም አስፈሪና አደገኛ እንስሳ ነው. It eats, shoots and lives. ምን እያለን ነው? ኮማውን ስናስገባ የአረፍተ ነገሩ ቀጥታ ተቀይሮ ከላይ ከነበረው በተቃራኒ ሆነ ማለት ነው. ፓንዳ ሰዎችን ይበላል, እንደገና ያጠቃል. ከዛ ውጪ ደግሞ ካጠቃ በኋላ ሰዎችን ከሞቱ በኋላ ማለት ነው ትቷቸው ይሄዳል እያለን ነው. ኮማ በመጠቀማችን እዚህ ጋር አረፍተ ነገሩ ቶታሊ ተቀይሯል. ስለዚህ በጣም ከፍተኛ ጥንቃቄ የሚያስፈልጋል. ለዚህ ነው ትርጉማቸውን ከማወቃችን በፊት በላይ ማለት በተጨማሪ። እሺ ወደ ሌሰናችን መተናል. የናይል ካሟሽና ካሟሟቀን እንግዲህ መጀመሪያ ላይ የምናየው ፉል ስቶፕ ወይም ፔሪድ ነው. ፉል ስቶፕ ወይም ፔሪድ እንግዲህ ብዙ ጊዜ የምንጠቀምበት ነው. ሲምቦሉ ከታች የምታዩት ነው. መቼ እንጠቀማለን የሚለው እናያለን. Use punctuation mark that is full stop to mark the end of a sentence. አረፍተ ነገራችን ማለቁን ለማሳየት የምንጠቀምበት ሥርዓተ ነጥብ ነው. አንድ አረፍተ ነገር አስቀምጠን መጨረሻ ላይ ይሄንን ዶት ወይም ፔሪድ ወይም ፉል ስቶፕ ካላስቀመጥን ልክ በር ማን ነው ቤት ተሰርቶ በሩን ረሳ ነው እንደማለት ነው. ስለዚህ በጣም ጥንቃቄ ያስፈልገናል. ለምሳሌ It's my turn. I'm from Ethiopia. እዚህ ጋር መጨረሻ ላይ እንደምታዩት ፉል ስቶፕ አስቀምጫለሁ ምክንያቱም ቤቴን ሰርቼ ጨርሻለሁ በሩ ይሄ ነው እያልኩት ነው ለሪደሩ ማለት ነው. Second, you're going to see comma. You can see the symbol from there. ሁለት ጥቅሞች አሉት ዩዞች አሉት. The first use is to separate items in a list. And always don't forget that you use and, the conjunction and instead of a comma for the last item on the list. እንግዲህ አይተሞችን ሰፓሬት ለማድረግ ስንጠቀም ኮማ እየተጠቀምን መጨረሻ ላይ ኤንድ ነው የምንጠቀመው ማለት ነው። ያ ህጋችን ነው. ኮማ ከኤንድ በፊት ኮማ ካስገባችሁ ግዴታ ምን ይሆናል ማለት ነው? ክሎዝ ይሆናል ማለት ነው. ክሎዝ ደግሞ መሆን አይችልም. ከኤንድ በፊት ኮማ የምንጠቀመው ሁለት ክሎዞችን ወይም አረፍተ ነገሮችን ለማገናኘት ስንፈልግ ብቻ ነው ማለት ነው. ከታች ምሳሌው ነው. I'm going to buy carrots, potatoes, apples and bananas. So as you can see at the end I have not used a comma because I'm just combining two words, not clauses or sentences. Second is to separate part of a sentence. Parts of a sentence እንግዲህ ሁለት ክሎዞችን ወይም ከዛ በላይ እንትን ማለት ነው ለመነጣጠል ስፈልግ የምጠቀምበት ፓንክቹዌሽን ነው ማለት ነው ኮማ በዚህኛው በሁለተኛው አጠቃቀማችን. ለምሳሌ if I were you, this is one clause. I would find a new job, this is another clause. So መጀመሪያ dependent clause ሁለተኛ ላይ main clause አለን. ሁለቱን ለመነጣጠል የተጠቀምኩት የአንድ ሴንቴንስ ፓርት ቢሆንም መነጣጠል ስላለባቸው ኮማ አስቀምጫለሁ. if I were you አንተም በሆን ኖሮ I would find a new job, አዲስ ስራ ፈልግ ነበር. ሁለቱም የተለያዩ ሐሳቦች ስለሆኑ በኮማ ነጣጥለን እናስቀምጣለን. ይሄን የምታረጉት እንግዲህ ኮማን በመጠቀም ነው ማለት ነው. ሶስተኛ ላይ የምናየው question mark ነው. So we use a question mark in place of full stop to indicate a question. ጥያቄ መሆኑን ለማመልከት ስንናገር በቀላሉ ሊረዳን ይችላል ምክንያቱም ኢንቶኔሽን እንጠቀማለን. But when you write, you don't use intonation, you are not able to do that, so you have to use a question mark. For instance, what's your name? What is your name? ያው ንግግር ላይ ሲሆን ብዙ ጊዜ ኮንትራክት ስለምናደርግ ነው እንደዚህ ያልኳችሁ. what's your name ነው የምንለው. ስለዚህ what's your name ስል ጥያቄ መሆኑን ከድምጸቴ ይረዳል ያ ሰው. ስጽፍ ግን ጥያቄ መሆኑን መረዳት የሚችለው question mark ሳስቀምጥ ብቻ ነው. where do you come from? ሶስተኛ ምሳሌ what do you mean? What do you mean? ንግግር ላይ ሲሆን እናሳጥረውና ምን ይሆናል? What do you mean? What do you mean? ስለዚህ ጥያቄ ምልክት ወይም ደግሞ question mark በእንደዚህ አይነት ሁኔታ እንጠቀማለን ማለት ነው. Number 4 comes apostrophe. You can see the symbols from there. This is how you can use apostrophe. The first use, we use it to show shortened forms and where letters are missing. they ቃላቶችን ብዙ ጊዜ ስንናገር አሳጥረን እንጠቀማለን. ስንጽፍም አንዳንዴ ኮንትራክሽኖችን እንጠቀማለን. ኮንትራክሽኖችን ለማሳየት ደግሞ የጠፉትን ፊደሎች ለማሳየት ግዴታ አፖስትሮፍ እንጠቀማለን. ለምሳሌ ከታች የምታዩት
I would የሚለውን አስጥረን add 11 as a cup of tea. So here almost ብዙ ሌተሮችን ሚስ አድርጌያለሁ ማለት ነው። ሚስ ማድረጌን ለማሳየት apostrophe ተጠቅሜያለሁ ማለት ነው። Used to it is to show possession. For example, Marcos is Nina's husband. Possession ስንል ባለቤትነትን ነው የሚያሳየው። ስለዚህ ማርቆስ የኒና ባል መሆኑን ለማሳየት ግዴታ ይሄን apostrophe ተጠቅማለሁ ማለት ነው። ሁለቱ ዩዛቸው እንግዲህ ይሄን ይመስላል። Number 5, exclamation mark. You see the symbol in there? Let's see the uses. It's used to show emphasis in sentences. For example, stop. Stop ስንል እንግዲህ ትዕዛዝ ለመስጠት ወይም ማስጠንቀቂያ ለመስጠት የምንጠቀምበት ነው። ኤምፋሳይዝ ያደርግናልና come on, you're joking. እዚህ ጋር ደግሞ መደነቅን it's like kind of surprise that you can use. የእንደዚህ አረፍተ ነገሮች ላይ መጨረሻ ላይ እንጠቀማለን። I'm so sorry. እዚህ ጋር ደግሞ ይቅርታን ለመጠየቅ ስንፈልግ መጨረሻ ላይ እንጠቀማለን። ያው ኤምፋሳይዛችን ወይም ደግሞ ትኩረት የምንፈልግበት አጠቃቀም ይለያያል። አረፍተ ነገሮች ላይ እንደምታዩት ግን ሜንሊ የምንጠቀመው ኤምፋሲስ ለመስጠት ነው ስለምናወራው ነገር ማለት ነው። Number 6, colon. Colon is what you see in the box. The symbol is that one. When it comes to the uses, we use it to introduce a list of items. እንግዲህ ብዙ ነገሮችን ዘርዝረን ያንን ዝርዝር ለመከፋፈል ነው የምንጠቀምበት ማለት ነው። ለምሳሌ there are several types of vegetables available. አሁን ሊስት አውት ልናደርግ ስለሆነ እነዚህን አይተሞች ታይፖቹ ማለት ነው ኮለን ተጠቅሜያለሁ። ከዛ በኋላ ቀጥላለሁ። carrots, potato, sweet potatoes. or you can say potato, whatever. Anyways, pronunciation ላይ ችግር የለብንም እኛ mainly focus የምናደርገው punctuationአችን ላይ ስለሆነ ነው። British or USA ሁለቱንም መጠቀም ትችላላችሁ። ምንም ስህተት የለውም በዚህ ላይ። Number 7, semicolon. Semicolon is used for separating parts of a long compound sentence when the sentence already contains commas. ኮማ ከተጠቀምን ግዴታ ግራ እንዳይጋባ አንባቢ ሰሚኮለን እንጠቀማለን። እንዴት የሚለውን በአሪፍ ኤግዛምፕል ላሳያችሁ። የመጀመሪያው ሴንቴንስ ላይ ጆን፣ ሳምሶን and Topic are the guests. እንግዶቹ እነኚህ ሶስት ሰዎች ናቸው ብለናል። ስማቸው ብቻ ነው የተቀመጠው። ግን እነኚህ ሰዎች የሥራ ዘርፋቸውን ጨምሬ አብሬ ማስቀመጥ ከፈለኩ ግዴታ ኮማ መጠቀም አለብኝ። ጆን ዘ ቤከር፣ ጋጋሪው፣ ዳቦ ጋጋሪው። ሳምሶን ዘ ፖሊስማን፣ ሳምሶን የትኛው ፖሊሱ። ቶፊክ ዘ አርኪቴክት፣ ቶፊክ የትኛው የሥራ ዘርፉ ምህንድስና ነው መሐንዲሱ ብያለሁ። አሁን እዚህ ጋር ይሄን ወደ ሴንቴንስ መቀየር ከፈለኩኝ ኮማ ስለተጠቀምኩኝ እያንዳንዱ ሊስት ውስጥ ማለት ነው ወይም ፓርት ኦፍ ሴንቴንስ ግዴታ ሰሚኮለን ካልተጠቀምኩኝ አንባቢ ግራ ይጋባል። ስለዚህ ከታች በምትመለከቱት አይነት መልኩ ሰሚኮለን ተጠቅሜ ግር እንዳይለው ሪደር አደርጋለሁ። there are several guests in the room. ሰሚኮለን ተጠቅሜያለሁ ምክንያቱም ሊስት አውት ላደርግ ስለሆነ። John the baker, semicolon, Samson the policeman, semicolon, and Topic the architect. በእንደዚህ አይነት መልኩ ነው የምጠቀመው ማለት ነው። ምናልባት አሁንም ክሊር ካኖርላችሁ ሌላ ኤግዛምፕል ልስጣችሁ። So when the list items themselves contains commas, you use semicolon in a list. ከታች የተቀመጡትን ሶስት ነገሮች ያቸው በኢትዮጵያ ኖርዝ፣ ሰሜን፣ ሳውዝ፣ ደቡብ እና ኢስት እጃለሁ። የሄድኩባቸውን ከተሞች መዘርዘር ፈልጌያለሁ። ዘርዝሬ አስቀምጬላችኋለሁ። በሰሜን በኩል ባህር ዳር፣ ጎንደርና መቀሌን አይቻለሁ። በደቡብ ደግሞ ሞያሌ፣ ሐዋሳና አርባ ምንጭን አይቻለሁ። በምስራቅ ደግሞ ሐረር፣ ድሬዳዋና ጅግጅጋን አይቻለሁ ብያለሁ። ይሄንን ወደ ሴንቴንስ ለመቀየር ስፈልግ ግዴታ ሰሚኮለን መጠቀም አለብኝ ሪደሩ ግራ እንዳይገባ። I have been to ባህር ዳር, ጎንደር and Mekelle in the north, semicolon, Moyale, Hawassa and Arba Minch in the south, and Harar, Redwa and Jigjiga in the east. በእንደዚህ አይነት መልኩ ነው የምጠቀመው ማለት ነው። ምናልባት ቪዲዮ ሪከርድ እያደረኩ ዝናብ እየዘነበ ነው ማቋረጥ ስላልቻልኩኝ ይቅርታ ጠይቃለሁ ለድምጹ ምናልባት ከተቆራረጠ። ኦልሞስት እየጨረስን ነው። ስምንተኛ ላይ የምናየው ሃይፈን ነው። ሃይፈን እንግዲህ እንዴት እንጠቀማለን የሚለውን እኔ ሃይፈኖች ከዳሽ ትንሽ ለየት ይላሉ፣ አነስ ያሉ ናቸው። we use them to join the parts of compound words. እንግዲህ ኮምፓውንድ ወርድ ስንል ሁለት ወይ ከሶስት በላይ ቃላቶች ሊሆኑ ይችላሉ። እነሱን ለማገናኘት ነው የምንጠቀምበት በአረፍተ ነገር ውስጥ። ምሳሌ ላይ ከታች እንደምታዩት police are looking for a 90-year-old man.
ፖሊሶች የ19 ዓመት ሰው ወይም ወጣትን እየፈለጉ ነው እያለና እዚህ ጋር 90 year old የሚለው ቁጥር ስለሆነ አብረን አገናኝተን አስቀምጠናል ማለት ነው ኢንፋሳይዝ ለማድረግ ስለፈለግን Number 9 comes speech markers or what we call quotation mark ከላይ ሲምቦሉን እያያችሁ ነው እንግዲህ speech mark የተባለበት ሌላው ስሙ ለምን እንደተባለ እስኪ አብረን እንይ ካጠቃቀሙ So we use speech mark or quotation markers to enclose direct quotes or it means they are used to mark direct speech So they show the actual words a person says ሰዎች ያሉንን ያንዳንዱን ቃል እንደወረደ ማስቀመጥ ስንፈልግ ይሄንን punctuation mark እንጠቀማለን ማለት ነው ሶስት ኤግዛምፕሎች ከታች አስቀምጬላችኋለሁ I think you should leave in this time said Tina የቲና ሙሉ ቃል ነው እንደወረደ ያስቀመጥኩት እዚህ ጋር እንደዚህ አይነት ማርክ ስፈልግ ግዴታ ምን አደርጋለሁኝ ለአንባቢው የኔ ቃል ሳይሆን የቲና ቃል ነው ለማሳየት በኮቴሽን ውስጥ አስቀምጫለሁ ማለት ነው ወይም ስፒች ማርክ ውስጥ አስቀምጫለሁ I don't believe you he said ማን ያለው እሱ How are you she asked እንደምን ነህ ብላ ጠይቀችኝ እያለ ነው እዚህ ጋር አረፍተ ነገሩ ስለዚህ ኮቴሽን ማርክ ወይም ስፒች ማርክን እንጠቀመው በእንደዚህ አይነት ኬዝ ነው ማለት ነው Number 10 brackets ሁለት አይነት ብራኬቶች አሉ ከታች ምስሉ ላይ እንደምታዩት ሁለቱንም ብዙ ጊዜ አፋርቀን እንጠቀማለን ለምን እንጠቀማለን ምን So we use this brackets to enclose additional information ተጨማሪ መረጃን ስንፈልግ መስጠት ባረፍተ ነገር ውስጥ less important information ብዙም ጠቃሚ ያልሆነ መረጃ ግን መካተት ጥሩ ነው ያልነው ባረፍተ ነገር ውስጥ ሲኖር ወይም ደግሞ to give explanations or comments not essential to the main text እንላቸውን በሙሉ አጠቃላይ እንደዚህ አድርገን እናስቀምጣለን ማለት ነው በብራኬት ውስጥ ለምሳሌ We went on holiday last year to Ethiopia with Martha and my brother እዚህ አረፍተ ነገር ውስጥ ዋናው ፍሬ ሐሳብ ምንድነው እኛ መሄዳችን ነው ወደ ኢትዮጵያ ግን ማርታ ማነች የሚለው ተጨማሪ መረጃ ስለሆነ በኮማ ውስጥ አድርገናል ሌስ ኢምፖርታንትም ስለሆነ ማለት ነው ብዙም ጠቃሚ አለ ማርታ ማነች የአሚና ፍሬንድ ነች ከድሮ አብሮ የተማሩት ከኮሌጅ ማለት ነው ስለዚህ በእንደዚህ አይነት መልኩ እንጠቀማለን ማለት ነው በአረፍተ ነገር ውስጥ አንድ የመጨረሻ ልመርቅላችሁ ዳሽ ወይም ቡሌት ፖይንትስ እንላቸዋለን እነኚህ ቡሌት ወይም ዳሽ የምንላቸው ለምን ነው የምንጠቀመው በአረፍተ ነገር ውስጥ የሚለውን እንዴ So we use them when emphasizing a list of items or series of pointers when laying out a text. ስለዚህ emphasize ማድረግ ስንፈልግ የሆነ ስቴፖችን አይነት ነገር ወይም ደግሞ ነጥቦችን emphasize ማድረግ ስንፈልግና በአዲስ መስመር ለየብቻ መዘርዘር ስንፈልግ ነው የምንጠቀምባቸው ማለት ነው እነኚህን ፖይንቶች ማለት ነው ለምሳሌ The following must be completed before the store is closed. Sweep floors, secure all exits, empty till. እንግዲህ እዚህ ጋር ሶስት ትዕዛዞችን ያስቀመጥኩት ስለዚህ emphasize ማድረግ ስለፈለኩኝ በእንደዚህ ሁኔታ እነኚህን ማርኮች ተጠቅሜ ያስቀምጫለሁ ማለት ነው So this is how it can be done and thank you very much this will take us to the end of our today's session ጥያቄዎች ካላችሁ ኮሜንት ሴክሽን ላይ ጻፉልኝ ቪዲዮንም ከወደዳችሁት እንግዲህ ሼር ማድረጋችሁና ላይክ ማድረጋችሁን አትርሱ በሚቀጥለው ሳምንት በሌላ ቪዲዮ እስከመጣ ድረስ ለዛሬ ቻው ቻው መልካም አዲስ አመት